በእንተ አሃዌ ወቢጽየ ይትናገሩ ሰላመ በእንቲአኪ ወበእንተ ቤተ እግዚአብሔር አምላኪየ ሐሰስኩ ሰናይተኪ። በእንተ ይትናገሩ ሰላም በእንቲአ ወበእንተ ቤተ እግዚአብሔር አምላኪየ ሐሰስኩ ሰናይተ ዳዊት ምዕራፍ 121 ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደ ተቀጠቀጠች ከተማ ተሰርታለች። እግዚአብሔርንም ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይወጣሉ። ዙፋኖች በዚያ ለፍርድ ተቀምጠዋልና የዳዊት ቤት ዙፋኖች ለኢየሩሳሌም ሰላምን ለምኑ። አንተንም ለሚወዱ ልማት ይሁን፣ በኃይልህ ሰላም በጌጠኛ ቤትህም ልማት ይሁን። ስለ ወንድሞቼ ስለ ባልንጀራዎቼም በውስጥሽም ሰላም ይሁን አሉ። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽን ፈለጉ። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ምስጋና ይገባል ለዘላለሙ አሜን።